በሙዚቃ ተስፋ የቆረጥሽበት ጊዜ ነበር? እኔ በቃ የሆነ ታይም ላይ ጥሩ ነገር ላይ ነበርኩ። ከዛ በኋላ በቃ አልፈልግም ምናምን አልኩ። በቃ ከዛ በኋላ ሙዚቃ ምናምን አልፈልግም፣ ግን ማልችለው ነገር አልችልም። ያ ነው ማረሉት ከግሪቶ ፎ ተቨንቶ። ሙዚቀኛ ለመሆን ነው የምትፈልጋት? ባትሆኝ ምን ምን አለ የምታስብ? ሁለተኛ ሜቢ ዲዛይነር ሆናለሁ። ዲዛይነር ሆኖ ማምራቸውን አረጋት። መጽሐፍ ታነቢያለሽ? አንዳንዴ አንዳንዴ አንዳንዴ። በጣም የገረመሽ ደስ የሚልሽ መጽሐፍ ካነበብሽ? መርበብ በእውነተኛ ታሪክ ላይ ተመሰረተ ስፒሪቹዋልም ነው። በጣም ደስ ይላል። ሪያሊስቲክ የሆነ ነገር መርበብት አልደግፍም፣ ግን ህፃን ሆኜ ወንድሜ አርሴናል ስለነበር አርሴናል ነበር። አሁን ግን አውቃለሁ በጣም። አሁን ምንም አትደግፊ? ስቴዲየም ትገቢያለሽ? አዲስ አበባ ነው። ሞይሮ ኖ ሶሎ ለላምፓር ኤላ ቢያንካ ሻዶነ ሊካ። በተመልካች ፊት ለመጀመሪያ ጊዜ ዘፈንሹ ቀኑ ትዝ ይልሻል? እና ዜማው ቀኑ አላስታውስም፣ ግን ኦፔራ ነበር። ኢትዮጵያን አይደለ? አዎ፣ ፊጋሮ። ma quando vide la luna uscir da vanola lì si improprio dolce anche la morte. guardo negli occhi la ragazza che olor chi verde come il mare. poi all'improvviso c'è una lacrima e lui che ardette d'affoca. እንኳን ደህና ቆየኸኝ። አድገሻል። እኔ ሳቅሽ እንደዚህ አይነት ሳይ ነበረሽ ኢትዮጵያን ያድ ላይ ስናየሽ ምናምን ማለት ነው። ስንት ጊዜ ሆነው? ስምንት ዓመት። የስንት ዓመት ልጅ ነበር? 11 ነበርኩኝ። ያን 19 በጣም በጣም ይገርማል። ጊዜ ሄዷል በጣም። ሀና ግርማ እንዴት ሙዚቀኛ ሆነች? ያው ልጅ ሆኜ ሙዚቃ ወድ ነበር። ቶም ኤንድ ጄሪ ደግሞ አይ ነበረ። እሺ፣ በዛ ነው በቃ። እዛ ላይ ኦፕራ
ምናምን ይታያል እና በቃ ክላሲክ ሙዚክ በጣም ወደድ ጀመርኩ። ከዛ በፊትም ህፃኖዬ ብዙ ዘፈኖች ሰማ ነበር እና ያው ልጅኛ ነው በቃ 3 አመቴ ምናምን ነው የዘፈን ነበር ቪዲዮ ክላሲክ ሙዚቃ ጋር ዘፈኛለሽ? አዎ ነበር። ሀናን ሳስብ እኔ መጀመሪያ የሚመጣብኝ ኦፕራ ነው። ያም ነው አንቺን በጣም ልዩ የሚያደርግሽ ተሰጥኦሽም ያለው እዛ ጋር ነው በደንብ። እና የመጀመሪያውም ከህዝብ ጋር የተገናኘሽው ያንን ነገር ሰምተነው አይደለም በማለት በሩቅ ነው። ኦፕራ የሚባል ነገር ብዙ ሙዚቃ አሁን ብለን አንሰማም። አንቺ ግን በደንብ ፓሽኔት ሆነሽ ወደሽው ስቴጅ ላይ ቆመሽ ስትዘፍኝ በዛ በትንሽ እድሜሽ በጣም ይገርም ነበረ። Romorene pafronanto Rantos patros petros santos Navec palia Cavecial Polnodri Musofran Grancas Vamprovan ሙዚቀኛ ሆንሽ በዛነትሽ ከዛ ደግሞ ኦፕራ እንዴት ስካውንት ኦፍ ኢንጀሪ አልሽኝና ስለሱ ንገሪኝ እንትን በጣም ሞደው ቲቪ ሾው ላይክ የህፃናት ቲቪ ሾው ቶም ኢንጀሪ ነበር እና ያው ኦፕራ ምናምን ቶም ጄሪን ሲመታት ምናምን እና ያ በጣም ደስ ይለኛል እና ሁልጊዜ ምናምን እላለሁ በቃ ቶሎ ማለት ፈልግ ነበር እና አንድ ቀን ሳላስበው ስጮ ብዙ ጊዜ ጮሃለሁ ቤት ውስጥ እና ሳላስበው ነው ያ ድምጽ የመጣው በጣም ነበር ደስ ያለኝ። አዎ ወንድሜ ኪፕ ጎይንግ በይ በይ ማለት ጀመረ። ከዛን ቀን ጀምሮ ኦፕራን በደም የሚገርመው ብዙዎቻችን ቶም ኤንድ ጄሪን እያየን አድገን ብዙ ህጻናት አቃለው እንደውም አንድ ቤተሰብ አካባቢ ያለ ልጅ አለ ምንድነው ያየው ቶም ኤንድ ጄሪን ትሪኮች ተንኮሎች አየና ቤት ውስጥ ያገኛት እንደምን ፎቶሻል ያስቀምጣል ሊነኩ ሲል ተያዘ። ማለት ታ ልጅ ይሄን ነው የሚያደርገው። አና ግርማ ሳውንትራኩ ላይ ፍቅር ያዛት ማለት ነው ከሳውንትራኩ ጋር በጣም ይገርማል። ኦፕራ ቀጥሎ ደግሞ ኢትዮጵያን አይደል ላይ የተለያዩ ትልልቅ ዘፈኖችን እየዘፈንሽ የዛኔ ነው በቲቪ ያየንሽና ምን ይመስላል አሁን የጥላሁንን ትዘፍኚ ነበር? ሌላ ማን ነበር የምትዘፍኚ? ፍቅር አዲስ ተመለስ። አዎ በዚህ አጋጣሚ ቴዲ ሜንተር ያደረግሽ ነበር በደም ከዛ በኋላ እስኪ በኋላ እንመለስበታለን ስለ አልበሙም ስለምን ግን የማን ነው ማን ትዘፍኚ ነበር አማርኛ? የፍቅር አዲስ ኦፕራስ ጋሽጥላውን ብዙ ኦፕራስ ለምዘፍን አማርኛ መስፈን የምችል አይመስላቸውም ነበር እና ቴዲ ያንን ነገር ፕሩፍ ለማድረግ ነበር እኔ ንዛን አማርኛ ዘፈኖች ሲያዘፍነኝ ነበር። በጣም ይገርም። ፋሚሊ አካባቢ እንዴት ነበር? ለምሳሌ ካባትሽ ሰፖርት እንደነበረሽ በደም እንደምትደገፊ እስኪ ስለሷጫውሽ። ያው ልጅኛዬ ጎበዝ ተማሪ ነበርኩኝ አሁንም ነኝ እና አባቴ ብዙ ጊዜ አካንት ስከሰስ ምናምን ሰውጣ መጻፍ ነው የሚገዛልኝ ሁሌ ቡክ ስቶር ሄደ መጻፍ ይገዛልኛልና ስናን ኢትዮጵያን አይድል ምናምን የሚል ተለጥፏል ሀረር መጥቷል። አዎ ከዛ አባባ በቲቪ መታየት ፈልጋለሁ ስለዚህ እዛ ጋ እንሂድና መታየት ፈልጋለሁ ማለት እሺ ነይ ይዘኝ ሄዶ አስመዘገበኝ ምናምን። ከዛ ዘ ኔክስት ዴይ ከወንድሜ ጋር ሄድኩኝና ፐርፎርም አረኩኝ። በጣም ያስፈራ ነበር እውነት ልጅ ስለሆንኩኝ ነው እንጂ በጣም በቃ ያስሮጣል ነው። አዎ አይተሹ ማጣቂ ብዙ ነው። አዎ በጣም ብዙ ክራውድ ነው ያለው እና በቃ ካሜራ ምናምን አለ። እኔ ያንን ነበር የፈለኩት ያ ነበር ፕላኔ ሲጀምር እና ሳላስበው ወደ ኔክስት አዲስ አበባ አይደለም ኖ ሀረር ሀረር ነው። አዎ ከሀረር ከዛ ወደ አዲስ አበባ መጣሽ? ወደ አዲስ አበባ የመጣው 8 ዙሮች ነበር ወዳደሬ ነበር እና መጨረሻ ድረስ ደርሰሻል። አዎ ይሄ ፋይናሊስት ነሽ? ኤስ ዋው በጣም ይገርማል። ደስ ይላል። ፋሚሊ ደሞ ሰፖርት ሲያደርግልሽ ልምሽን በዛ አድሜ በስለን ቦና ራሱ ትልቅ ግንባታ ነው እንዴ። በጣም ዋው በጣም ደስ ይላል። ሃኒ ብሬክ እንወስድና አንድ አሪፍ ሙዚቃ ተጫውተን ተመልሰን ስመጣ በሰፊ ደሞ እናወራለን። ሙዚኮሎጂ ላይ ያለነው ከሃና ግርማ ጋር በጣም ቆንጆ ጊዜ ያሳለፍን ነው። በጣም ትንሽ በእድሜ ትንሽ በጣም ትልቅ ደሞ ተሰጥቶ ይዛ አይመጣች ጎበዝ ሙዚቀኛ ነች። ፊዚኮሎጂን ገብታችሁ ማድነቅ ሰፖርት ማድረግ ሀናንም መጠየቅ አስተያየት መስጠት ለምትፈልጉ ኢንስታግራም እና ፌስቡክ ፔጃችን ላይ ይገባላችሁ። ሃሽታግ ፊዚኮሎጂ በቃናት ታገኙታላችሁ። አንድ አሪፍ ሙዚቃ ተጫውተን እንመለሳለን።
አብሬያቸው መስራት ምፈልጋቸው በቃ መጥያቸው ኢንተርናሽናል በቃ ለማርቲስቶች ኢንተርናሽናል ከአንድሪያ ቦቼሊ ጋር ኦኬ እና አሪያና ግራንዴ በጣም ነው የምወደው እሺ እዚያ ጋር ሮፍማን ናይስ ወዳለሁ አም ቢግ ፋን ኦኬ እና አንተ ራስህ ሪሊ ዬስ ኦኬ ለስን በጣም ይገርም ሙዚቃ የማን ነበር እንከን የሌለብሽ የግርማ በየነ ይጋሽ ግርማ በየነ አዎ ክላሲክ ደሞ ለኛ አይነት ድምጽ አዎ በጣም ደስ የሚል ደስ ይላል በጣም አንኒ አሁን ደሞ ከሙዚቃው ጣብ የምጠይቅሽ ጥያቄዎች አሉ አስተዳደግሽ ለምሳሌ አሁን ሀረር ስታድጊ የምትሰሚያቸው ሙዚቃዎች አሁን ስለ ቶሜንጀሪ አውርተናል አሁን ሙዚቃ ከጀመርሽበት ከ8 ዓመት ሲጀምሩ ትምርትና ሙዚቃ እንዴት ሄደልሽ? ለምሳሌ አልተቸገርሽ? ምክንያቱም በጣም የፉል ታይም ሙዚቀኞች ሙሉ ጊዜ ሙዚቃ የሚጫወቱ ሰዎችን አይነት ዴዲኬሽን ነበርሽ የሆነ ጊዜ ይሁን ትምርት እስከማቋረጥ ድረስ። እስኪ ነገሪ። ያው ከኢትዮጵያን አይደል በኋላ ቴዲ ማክ ነው ሁሉንም ሪስፖንሲቢሊቲ ወስዶ እንደ ጋርዲያኔ እንደ አዝ አ ሙዚሻንም ፈስተም ብሬን የነበረውና ከትምርት ቤት መጣለው መክሰስ ምናምን በላለው ከዛ በኋላ ግን ሙዚቃ ነው ማለት አይሰለቸኝም በቃ ማይሰለቸኝ ነገር ነው በጣም ወደዋለሁ
ያው አይከብድም አይከብድም በዛውም ውስጥ ነው የመጀመሪያው አልበሜን የሰራነው ከቴዲ ማጋ እና ባላንስድ ነበር ሁለቱንም ሙዚቃውን ማስቀጥ ኤክሳይትድ ነበርኩኝ ደሞ እንደዚህ በደንብ ጋይድ እየተደረኩኝ ሰራ በጣም ደስ ይላል ልጅ ሆኜም አንድ ሰው አምኖብህ አንተን ሊያስተምር እንትን ሲል በጣም ደስ ይላል የዛኔም እንደዛ ነው አልበም የመጀመሪያ አልበም የሚመጣ ይሄን ወደ አልበም ይዳችሁ እና ወራለን ስለሱ ከዛ ግን አሁን የሆነ ሰዓት ላይ ትምርትሽን አቆምሽ እሱን እስኪ ንገሪ ለምን እንደሚያቆምሽ መጀመሪያ እሱ ስኮላርሺፕ አግኝቼ ነበር በርክሊ ኮሌጅ ኦፍ ሙዚክ በዛ መሃል ቪዛ ምናምን ድናይ ተደርጌ ነበር መጀመሪያ ላይ መጀመሪያ ላይ ድናይ ተደርጌ ነበር እና እሱን ለመጠበቅ ምናምን ለማስተካከል ጊዜ ወስዶ ነበር ትምህርት ተጀመረ ስለዚህ አንድ አመት ስለያክፈል ያቆረጥ ሚኒስትሪ ተፈትኜ ነበር አቆም ከዛ ሁለት አመት ስበር አሜሪካች ቦስተን የሁለተኛው አመት ላይ ቦስተን ሄድኩኝ የሰመር ፕሮግራም ነበረ እሱን አቴንድ አድርጌ ተመልሻለሁ ግን አሁን ኦፕራ ላይ ነው ሜጀር አድርገሽ የሰራሽ ወይስ ምን አይነት ኮርስ ነው ሲሄድ የኦፕራ ክላስ አልጀመሩም ነበር ስለዚህ ፖፕ አርኤንቢ መውሰድ ነበረብኝ ቲዮሪም ተማርኩኝ ፕራይቬት ቮካል ቲቸርስ ምናምን ነበሩ ደስ የሚል ኤክስፒሪየንስ ነበር ሁለት ወር የነበረውን ኮርስ ወሰድሽ በደንብ ጨምሮልሻል ፈልጊው ነገር ላይ በጣም ብዙ ማላቀው ነገር ተመረለው ማለት ብቻዬን ነበርኩኝ ዶርም ውስጥ ከተለያዩ ዓለም የመጡ ጎበዝ ታለንት ተማሪዎች ነበሩ ከነሱ ጋርስ እንዴት ነው መኖር የምትችለው እንዴት ነው ሙዚቃዊ ችሎታህን መቃየርና መማማር የምትችለው የሚለው ያ ስለታ ሙዚቃ መሳሪያስ አልተማርሽ አልተማርኩም አይ ነው ማማራለብ አይ ነው ከቴዲ ማጋር ጊዜ ካሳለፍሽ ኪቦርድ አትሊስት ነው ነበር ነበር ግን ወደፊት እንደምትሰሪ አስባለሁ ግን አሁን ከዛ መጣሽ ትምህርት ቤት አካባቢ ሙዚቀኛ ነሽ በጣም በቲቪ ታይተሻል ተማሪዎች ጓደኞች ምን ይልሻል ያው ብዙ ልጆች እኔ አልመስላቸውም ኦ መጀመሪያ ኦኬ አናነሽ ምናምን ነገር ባክሽ አይደለችም ሳደለችም ነበር ብትሆናችሁ ስነግራችሁ ደግሞ እነትሽን ነው በቃ ማመን ያቀታችኋል ግን እሺ ትሩ ታይም በቃ እኔ እንደሆንኩኝ ይረዳሉ ትምህርት አክቲቪቲ ላይ ለምሳሌ ሙዚቃ ምናምን አቅርበሽ አጣቂ ድሮ አቅርቤ ያውቃለሁ ከፌመስ ከመሆንሽ በፊት ነው አይ እንደዛም ሆኜ በቃ እዘፍን ነበር ያው ልጅ ስለነበ አሁን ግን ትንሽ ነው አሁን ቀጠልሽ ትምህርት አዎ ኦኬ ጨረስሽ ወይስ? ነው አልጨረስኩም ሁለት አመት ገና ይቀረኛል ወደ 10 አልፈል ቆንጆ አሪፍ እንደገና አረፍት አድርገን እንወስዳለን በጣም አሪፍ ሙዚቃ ደሞ እናንቺ ብቻ ምን ጨዋታ ሰርፕራይዝ እናረጋቸዋለን ከዛ ስንመለስ ደሞ ሙዚቃው ላይ በደንብ ሰፋ አድርገን እናወራለን እሺ እኔና አና ዛሬ ሙዚኮሎጂ ላይ በጣም ቆንጆ ነገሮች እያወራን ነው ስለ ሙዚቃ ስለ ህይወቷ ስለ ስካውን ስለ ደረሰችበት ነገር እንደገና ደሞ ቆንጆ ቆንጆ ሙዚቃዎችን እንጫወትላችኋለን ኢንስታግራም እና ፌስቡክ ፔጃችን ላይ የገባችሁ ሃናን አስተያየት መስጠት የምትፈልጉ ኮሜንት ማድረግ የምትፈልጉ ማበረታታት የምትፈልጉ ሙዚኮሎጂም ላይ ደግሞ አስተያየት መስጠት አለባችሁ የገባችሁ ኮሜንት አድርጉ በጣም የምትወጁ የዘፈን ግጥም የዘፈን ግጥም ግጥሙን በጣም ይወደድሽ የጂጂ ገላ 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 ህርቦኛ ተንካላየ ወልበራ ግጥሙ ግን ላንቺ ይሆናል አይሆንም ግን አሁን ከዚህ በኋላ ይሆናል አይደል ኦኬ እሺ ምግብስ ምጥጥ ፍርፍር በጣም ነው የምወደው መሞከር የምትፈልጊው ግን መድፈር ያቃተሽ ነገር ማግኘት ማግኘት ግን ትፈልጊያለሽ አዎ ግን በጣም ነው መፈራ Thank you.
e grida forte vento. C'è vecchia terrazza vicino al golfo di Sorrento. Un uomo abbraccia una ragazza dopo che aveva pianto. Poi si schiarisce la voce ed incomincia il canto. E si alzò dal piano forte. Ma quando vide la luna uscir da vanola, lì si improprio dolce anche la morte. Guardò negli occhi la ragazza che ho l'orchi verde in corso. Poi all'improvviso c'è una lacrima e lui credette d'affogare. E voi lo bene sai, ma tanto, tanto bene sai. አሪፍ ሙዚቃ ነው ላራ ፍራቢያን ስትዘፍነው ሰምቻለሁ ይሄ ኦፕራ በጣም ይገርማል ቀላልም አይደለም ቀላል ይመስላል ግን ቀላል አይደለም የተጻፉ በኖት የተጻፉ ፖዝ ያላቸው በጣም ደስ የሚሉ ነገሮች አሉት አጫውት ላይ ነው ቆንጆ ደስ የሚል ሙዚቃ ነው ስለ አልበምሽ እናውራ ከቴዲ ማጋራ ሙሉ አልበም ሰርታችኋል ግን በብዛት የምናቃቸው የነጋሽ ጥላውን ዘፈኖች እንዲሁም ሌሎችም አሉበት እስኪ ንገሪ እንዴት ነበር ፕሮሰሱ ስቱዲዮ ስትሰሩ ልክ ቀደም እንደነገርኩ ነው ከትምህርት ቤት እየመጣው ነበር በደም ዴዲኬትድ ሆኜ ያንን አልበም ሰራይ ነበር ግጥሙ የጻፈው ይልማ ገብረአብ ነው በጣም ጎበዝ ገጣሚ ነው ኦሪጅናልም ነገር ጽፋቸዋል አዲስ ኦሪጅናል ከሁለት ዘፈኖች እጪ ሩቅ መስራቅ አለ እና አቬ ማሪያ አለ ሶፕራኖ ሌላው ግን ሌላው ኦሪጅናል አዲስ ነው ሙዚክ አሬንጅመንት ሜሎዲ ሁሉንም ነገር የጻፈው ቴዲ ማክ ነው እሱ ነው ፕሮዲውሰር ያደረገው ዘ ሆል አልበም እውነት ይሰኛል እውነት ይባላል
አልበሙን ሚዛቹ ተወራርጋቹ አሜሪካ? አዎ። በዛው ከበርክሊ ቤት ተሳስ። አዎ ካለቀ በኋላ። ምን ያህል ብዙ ሾው ሰራሽ? አንድ አራት። ብዙ ነው። ከባድ ነው በዛው ከትምህርቱ ጋር አንድ ላይ? አዎ። ጥሩ ኤክስፒሪየንስ ነበር ብቻ። አዎ። በርክሊ ላይ ነው በደንብ ተምረሽበታል? አዎ በጣም። ቴዲ ማክ በጣም የሚገርም አስተማሪ ነው። በጣም ስትሪክት ነው። ከኪ አይደንቲፋይ ከማድረግ ጀምሮ ያንዳንዳን ነገር የሚያስተምረው በጣም። የሚቀጥለው አልበም እንዴት ነው የተሰራ? የሚቀጥለው አልበም አሁን ይጀምራል በቅርቡ። ትምህርትሽንም እሱንም አንድ ላይ? አዎ አሁን በደንብ ነው ፎከስ የማደርገው። ዩ ኖ ማቹርድ ሆኛለሁ ከድሮ ኦፍ ኮርስ፣ እና ጥሩ ነገር መስራት ነው የምፈልገው። ሰዎች ማወቅ አለባቸው የምትዩ ጠቃሚ የህይወት ተሞክሮ? That's very hard. እንጃ አላውቅም። ገና አልሞከርኩትም። አልምንም አላውቅም እንጃ። ከአዲስ አበባ ውጪ መኖር ብትቺ የምትፈልጊው ወይም የምትወጪው ከአዲስ አበባ ውጪ? ሐረር። እዛ ነው ያደግሽው? ቶሎ አገሬ። ያው ኦኬ። ቦርሳ ሽፍቶ ለማይጠፋ ነገር? ኢርፎን። ያ ሙዚቃ ሰሚያለሽ? ሁሌ የሚያስብሽ ነገር በምንም አይነት ሁኔታ ውስጥ ሰው ከወደቀ ያስቀኝ?
Shalom,